ዶክተር ዜን ዩቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለ። بسم الله السلام عليكم ورحمه الله وبركاته كبراتنا كبران ودي يا دكتور زين يوتيوب اذا سيدا بالوچاچن كيف الصحه كيف الامور الحمد لله يا غير كل سلام كل عمل فلله الحمد بزاريو لت ان شاء الله يجلاچو يمطاوت يا الله سمعنا كذا بفيس زاري 90ياوني الله سموچ نو منناو الغفور الغفار الغافر يعني منناو ود 3 كفلنا معناته مكياسم تمساساي يزت مينوراچوم كن دغرياچونا የአላህ ማህረታው ስለሚላይ ያንዳንዶችን የሆነ ደረጃ እየሰጠናቸው ነው የመጣነውና ዛሬ 90ኛው ስም ላይ ደርሰናል። እሱም ኢስሙላሂ አልአዓዘም ጨምሮ ነው 90ኛ ያደረስነው። ያላህ የማይታወቀውን ትልቁን ስም ለዱዓ ሙስተጃብ ይሆናል ብለን የተጋገርነው አይደል? ዱዓያ ቢሂ አጃብ واذا سئل به اطاع ይበዛ ስሙ ከተጠየቀ አላህ ሙስተጃብ ስለሚያደርገው ጉዳይ በደንብ የየነበት አጋጣሚ ነበር ማለት ነው። ኢንሻአላህ ዛሬ ደግሞ ይዘላችሁ የመጣሁት ለመስጠት ልብን የሚያነሳሳ ለምስዋዕት ወይም ሰደቃ ለሚባለው ነገር ላይና ደግሞ ለየትኛውም ትንሿ በሲት በጣም አነስተኛ ለሆነች በጎ ስራ የሚያነሳሳ ስም ነው። ምናልባት አንዳንድ ፈጣን ሰዎች ከሆናችሁ ያላህ እንዴትኛ ያላህ ስም እንደሆነ ቀድማችሁ መገመት ትችላላችሁ ብዬ አስባለሁ። እንግዲህ ለዛሬ የመረጥኩላችሁ ስም አሽኩር የሚል ስም ነው። እንግዲህ አሽኩር አመስጋኝ ማለት ነው። ማን ነው የሚያመስግን? አንተ ሙሉ አካል ስለሰጠህ ስላበላህ ስላጠጣህ አንተ የምታመሰግነው ወይስ እሱ ከፈጠረህ በኋላ በመልካም ነገር ካዘዘህ በኋላ በምትሰራው መልካም ስራ እሱ ያመሰግነህ ነው? خلاص الله سبحانه وتعالى ባሪያውን የሚያመሰግንበት ነው። ትንሽ ነገር ሰርተን الله اضعاف مضاعفة ድርብ የሚያደርጋት አመስግኖ አንድ ነገር የሚሰጠህ ማለት ነው። ምናልባት አንተያችን ስራ ስትሰራት ምን ብዙ ቦታ ሳሰጠው ሊሆን ይችላል። አሽኩር ላ ይንሳ አብደን አላህ ግን የውም ልቂያማ በዱንያም በፍጹም አይረሳት። አንተ እኮ ስታልፍ ምናልባት አንዲት ነገር ነው ያደረከው መንገድ ላይ የሆነች ነገር ገለል አድርገን ያ ኢማጣተን አዛ አን ጠሪቂ መንገድ ላይ ያለችን የሆነች ነገር ነው ያስወገድከው አላህ ግን አረሳትም። አንተ ድሜ ልክና አንድም ቀን ኢቭን ካንድ ርምጃ በኋላችን መልካም ስራ አላስተውስካት አላህ ግን ላ ይንሳ አብደን መቼም አይረሳትም። አሽኩር ላ ይንሳ ايه سمو عندن ملكام سراسن سرا الله يمسكننا تاكالاتو سبحانك ويزيدها الله سبحانه وتعالى يجمراتا ليسامراتا الشكور مالت امسغاني مانو شكور مسغانا نو بلغه درجه دغمو زياده مالت نو چماري مالت نو ترغمو عندي تنيش نغر سرا الله چمرمرمرمر ادرغو ياچن نغر ياسفاتال مالت نو الله سبحانه وتعالى الشكور من اسماء الله الحسنى በጣም ውብ የሆነ ስሞቹ መካከለ አላህ ስም አንዱ አሽኩር ነው ማለት ነው። እንግዲህ አረቦች የሚጠቅሱት አነጋገር አለ አዳበቱ ሽኩር በጣም ተመስጋኝ ሆነች ወይም አመስጋኝ ሆነች እንስሳ ይሏታል። ለምሳሌ አንድ ከብትን አንተ ትንሽ የመኖ ሰጣው ትንሽ ነገር ሰጣህ ለዚች ለከብቷ ማለት ነው ወይም ለላሟ ትንሽ የመኖ ነገር የምትበላው ነገር አዘጋጅተላት ያንበልታ ላንተ ግን የምትሰጠው ወተት በጣም በርካታ ወተት ለቤት ሰብ አለም ውጭ የምትሸጠው ሁሉ የሚሆን በጣም በርካታ የሆነ ወተትን የምትሰጠው ከሆነ አዳበት ሽኩር በጣም አመስጋኝ ሆነች በጣም ጥሩ ሆነች ተመስጋኝም ሆነች እንስሳ ብለው እንትን ይሏታል ወይም አልአርድ ሽኩር ይላሉ። የተባረከች መሬት ወይም አመስጋኝ ሆነች መሬት ማለት ትንሽ ነገር ትቆተቁታታለ ትንሽ ነገር ታርሳታለ ወይ ትንሽ መስኖ ደግሞ ውሃ ነገር ትንሽ ታሰጣታለ ግን በጣም ጥፍ ድርብ አድርጋ ነው አትክልቱን መጣጣለ እዛ ቦታ ላይ ወይም አዝርቱ الله مثل الذين ينفقون الله የሚሰጡ ሰዎችን ምሳሌ ሲሰጥ ልክ እንደ አንድ ዛፍ ያቺ አንድ ዛፍ ብዙ ሰባ ወደ ሰባት የሚሆኑ ቀንዘሎችን የምትይዝ ከዛም በኋላ እነዛ ዘለላዎች ደግሞ ያንዳንዳቸው 100 ሐባ መቶ ዘለላዎችን ወይም ደግሞ ፍሬዎችን የምትይዝ ይሆነች ልክ እንደዛ ማለት ነው። አላህ አንድንስ አንድን አትክልት ዘራለች ወይም በቀሎ እናስብ አንድ በቀሎ አንድት ፍሬ ናት አንዷ ፍሬ አንድ የሆነ ዛፍ ተዋጣለች ያቺ ዛፍ ደግሞ ወይም ደግሞ ያቺ በቀሎ በሰዋ በጣም በርካታ የሆኑ በቀሎችን
ሙሉ አንድ በቆሎ ማለት ይሄን ይሄው አንድ በቆሎ አንድ ይባላል አይደል? ግን በውስጧ በመቶ በሁለት መቶ የሚቆጠር ፍሬዎችን ይዛለች። አያችሁት አላህ እንዴት እንዳባዛት ወይም ደግሞ መሬቷ እንዴት አርጋ አላህ ባለ ህክማ እንዳወጣቸው አላህ በሰጣት ጥበብና አላህ ሱብሃነሁ ወተዓላ በፈቀደላት መልኩ አንዷ ዘለላ አንዷ ፍሬ አንድ ዛፍ አወጣችና ያቺ አንድ ዛፍ ደግሞ ብዙ ቀንዘሎችን በጀርባው አደረገች። እነዛ ቀንዘሎች ደግሞ ሚአቱ ሐባ መቶና እዛ በላይ የሆኑ ፍሬዎችን እንደሚያፈሩት ሁሉ ሀዛ ሁዋ ሚን ፈድሊ ረቢ ከጌታችን ትሩፋት ነው። እናም አላህ ትንሽ ነገር ስንሰራ አብዝቶ የሚሰጠን ማለት ነው። አሸኩር አመስጋኝ ለባሪያው ሱብሃነል መሊክ አልቅዱስ። እንቀጥላለን እንሻአላህ። የአላህ ስሞች ሁሌም ደስተኞች ያደርጉናል። እንትን አለ የጀነት ሰዎች አላህ ስብሃነ ተዓላ ደግሞ ብዙ ጊዜ ቁርአን ላይ ስሙን ሲጠቅስም አልሐሊም ከሚለው ስሙ ጋር አያይዞም ይጠቅሰዋል። አልገፉር ከሚለው ስሙ ጋር ይሄ አሸኩር የሚለውን ስም አላህ ስም ይጠቅሰዋል። ከዚህ የጀነት ሰዎች ብስቁልቁል ካሉ በኋላ በዱንያ ብዙ ነገር ክርፍት ክርፍት ብሏቸው ነገሮች ሁሉ አስጠልተዋቸው ጀነት ውስጥ ከገቡ በኋላ ደስተኞች የፈለጉትን ለብሰው ጠጥተው ተደስተው ለባብሰው አምሮባቸው ጀነት ውስጥ ሲቀመጡ የሚሉት ቃል ነው። ምን ይላሉ? ወቃሉ الحمد لله الذي أذهب عنا الحزن وقالوا الحمد لله الذي أذهب عنا الحزن إلى أبوالتنا. نعم إن ربنا لغفور شكور الشكور يا الله سمتع الحمد لله الذي أذهب عنا الحزن قتاتشني تمسقنيهن كنيا شقرن حزنن ያነሳልን ጌታ ከኛ ያስወገደልን ጌታ የተመሰገነ ይሁን ይላል ሱብሃንአላህ። ኢነ ረበና ጌታችን እኮ ለገፉሩ ሸኩር በጣም ማህሪና አመስጋኝ ጌታ ነው አመስጋኝ ነው። ስለ እንደውም እዚህ ጋር ምን ይላሉ ሲተነተኑት ማለት ነው ለገፉሩ ሚለው አምሳ ለገፉሩ ሸኩር ብለናል። ለገፉር ያለው ቢመግፊረቲ አፋን ሰይአቲ ይላሉ። ገፉር ሚለው ጀመረ ወንጀላችንን ምሮ ወመሐሃ አበሰልንና ይላሉ። ወሸኩር ደግሞ ወቢሽኩሪ ምስጋናው እዚህ ጋር አመስጋኝ ነው ብለናል። ማህሪና አመስጋኝ ነው ብለናል። ምስጋ አመስጋኝ ሸኩር ምንድነው? ይሄ ገፉርነቱ ወንጀላችንን መማሩና ማበሱ ነው። እንደምን ሸኩርነቱ ደግሞ ወቢሽኩሪ ማለት ዱዓፋ ማለት አላህ ሱብሃነሁ ወተዓላ ደራረባቸው ለነል ሐሰናት መልካም ስራዎቻችንን ደራረባቸው የሰራናቸው ለጠላ ትናንሽ ነገሮች በሲት ጅደን በጣም ትንሽ ነገር ኢምንት የሚባሉ ነገሮችን የፈጸመው ግን አላህ ደራረበው ማለት ነው። ሱብሃንአላህ አልመሊክ አልቁዱስ ወመሐሐ ማለት ያ ረሱላህ ረሱላህ ሰለላም አንድ ጊዜ ያው እንግዲህ በጣም ረሱላህ ሰለላም ሁሉ ያለቅሳሉ። ምን ይላሉ? ዱዓ ያደርጋሉ ለሊት ተሐጁድ حتى تتفطر قدما ሰውነታቸው እግራቸው ስንጥቅጥቅ እስከሚል ድረስ ረሱላህ ሰለላም ዒባዳ እያደረጉ እየሰገዱ ስታይ አይሻ ረዲየላሁ ዐንሃ በጣም ተጨነቀች። ያ ረሱላላህ አው ለም ይግፊረላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር ያለፈውንም የሚመጣውንም ወንጀል አልማረልህም እንዴ? ለምን ትጨነቃለህ? ለምን ራስን ታስጨንቃለህ? ብላ ረሱላላህ ዐለይሂ ወሰለም ስጠይቃቸው ፈቃለ ያ አይሽ ሲያቆላምጧት አይሽ ይሏታል ረሱላላህ ዐለይሂ ወሰለም እና ምናሏት አፈል አኩና ዓብደን ሸኩር አመስገኝ ባሪያ መሆን አልፈልግም እንዴ? እሱ የጀነቱን ሲለኝ እኔ አመስገኝ ባሪያ መሆን አልፈልግም። እያችሁ እሱም አላህ አመስገኝ ሲሆን እኛም አመስገኝ ልንሆን ይገባል ማለት ነው ኢንሻአላህ። እናም ደግሞ አዑዙ ቢላሂ ሚነሽ ሸይጣኒ ረጂም ወመን ይቅተሪፍ ሐሰነተን ነዚድ ለሁ ፊሃ ሁስና ኢነላሀ ገፉሩን ሸኩር ወመን የቅተሪፍ ትንሽ ነገር አላህ ስብሃነ ተዓላ ኸይር ነገር የሰራ ሰው ነዚድ ለሁ ፊሃ ሑስና መልካምን ነገር እኛ እንጨምርበታለን። አላህ ስብሃነ ተዓላ ከሰራኸው ስራ ላይ እኛ እንጨምርበታለን። አንተ የሆነ መንገዱን ብቻ ሞክር ማለት ነው። ነዚድ ለሁ ፊሃ ሑስና ኢነላሀ ገፉሩን ሸኩር አላህ ስብሃነ ተዓላ ማህሪና አመስጋኝ ነው ይለናል ማለት ነው። ለዚህም በርከት ያሉ ቅሳዎችን ማየት ይቻላል ከነዚህ መካከል ማለት ነው። ምናልባት ወመን ይቅተሪፍ ትንሽ ነገር ሲባል ለአንድ ቶፍ የሆነች ነገር የሆነች የሚበላ የምጠጣ ጣል አድርገህ መሄድ ሊሆን ይችላል። እንደነገርኳቸው ኢማታቱል አዛ አን ጠሪቅ መንገድ ላይ አዛ የምታደርግን የሆነች ነገር አንስተህ ማጋለል ሊሆን ይችላል። ናም ወይም ደግሞ ምንም የምትለውን ነገር ትንሽ የምትላቸውን ነገር ወይም አንተ ቀብል የደሃ
እናትህን እጅ ሂደሳ መማድረግ ሊሆን ይችላል። ወይም ደግሞ ለባለቤትህ የምታደርጋት ጉርሻ ልትሆን ትችላለች። ወይም ደግሞ ሂና አንተልቀ አኻክ ቢወጅህን ጠሊቅ ፈታ ባለፊት ወንድምህን መገናኘት ሊሆን ይችላል። ሀዛ ሁወ ሰደቃ። እያንዳንዷ ትንሽ ብለን የምንቆጥራትን በሙሉ አላህ ወመን የቅተሪፍ ሐሰነተን ነዚድ ለሁ ፊሃ ሁስና ኢነላህ ገፉሩን ሸኩር፣ አመስገኝ ነው ትንሽን ነገር ቢሆን ስትሰራ ማለት ነው። እና እያየን ነው እንግዲህ ያለ ነው። ከነዛ መካከል እንግዲህ ለምሳሌ ትንሽ ነገር ብለን እንደ ቂሷ የምናነሳቸው ነገሮች ብዙ አሉ። ከነዛ መካከል አንድ ሴት ውሻ ነው ውሃ ጠጥታ ማነው ውሃ ጠምቷት እሷ ገብታ ስትወጣ ውሻ ሲያለከልክ አየች፣ እንደኔ ጠምቶት ይሆናል ብላ በጫማ አምጥታ ያንን ውሃ ስትሰጠው አላህ በዛች ምክንያት ዛኒያ ናት ይባላሉ። በጣም ወንጀለኛ ዚና ዝሙት ፈጻሚ ናት። አላህ በዛች ምክንያት አስቡት፣ በአንዲት ትንሽዬ ጫማው አምጥታ ለሰጠችው ውሻ አላህ ከትንሽ ነገር አንስቶ እስከ ጀነት መሰከረላት። አስቡት በውስጡ ያለውን ወንጀል ነው። አያችሁት? ከትንሽ እስከ ትልቅ ድረስ ማለት ነው። ያ አላህ እስከ ጀነት አደረሳት በዛች ትንሽዬ ስራ ማለት ነው። የአስማ ቢንት አቡበክር ያው በክር ልጅ ማለት ነው። ረሱል ላ ሰለም ከመካ ወጥተው ወደ ጋሩ ተውር ለሶስት ቀን በቆዩበት ሰዓት ላይ የተደበቀች እየሄደች ስንቅ ታቀበላቸው ነበር አስማ ቢንት አቡበክር ያው በክር ልጅ። እናም በዚህ መካከል ደግሞ እነሱ ጉዞ ሲያደርጉ ፉሐይራ የሚባል አምር ብኑ ፉሐይራ የሚባል የአቡበክር የአቡበክር ስዲቅ አገልጋይ በከብቶቹ በፍየሎቹ በእንስሳዎች እየሄደ የሄድበትን ኮቴ ያጠፋው ነበረ መሬት እንዳይኖር እና በዛ እንደዛ እያደረገ እያደረሰች ትመልሳለች። እና አቡጃህል ጠረጠረ። ሲጠረጥር ምንድን ነው አቡበክር ያለበትን እና ሱ ያሉበትን ታውቂያለሽ አይደል አላት። በፍጹም አላውቅም አለችው። ቢለምናት ቤበላት ቢላት እንቢ ስትል በጥፊ በጣም መታት። አቡጃህል በጣም ፓወርፉል ነው፣ ሰውነቱ የታወቀ ነው። ስለ አብዱላህ ብን መስዑድ ፊርዓውን ሀዲ ኡማ ባለበት ቀሳ በደንብ አውርተነዋል። እና በደንብ አድርጎ ሲመታት ጆሮዋ ላይ የነበረው ወርቅ ወለቀ፣ ከንፈሮቿ በሙሉ ደሙ ተሰነጠቁ። በዚህ ሰዓት ላይ አቡ ሱፊያን የእሱ ደጋፊ ነው። አቡ ሱፊያን ያው ቁረሾች መሪ መሳፍንት ውስጥ አንዱ ነው። ግን ቢሆንም ሴት ልጅ መመታቱ አሳዘነውና ብርክክ ብሎ አስማ ቢንት አቡበክር ካፊር ነው። እሱም አቡ ጀህል የሚፈልገውን መንገድ ይፈልጋል፣ የት እንዳሉ ማወቅ ይፈልጋል። ግን ያባብላት ጀመር ጸጥ እስከምትል ወይም ለቅሶዋ እስከምትጨርስ ድረስ ከጎን ሆኖ ያባብላት ነበር። ይህ ኢንፎርሜሽን ለአቡበክር ስዲቅ ረዲየላሁ አንሁ ይደርሳቸዋል። እናም ሲደርሳቸው ይችን እንደ ውለታ ቆጠሯት። አቡበክር ስዲቅ ሁሌም ያስታውሱ ነበር ማለት በጣም አመሰገኑት፣ ደስ አላቸው። ምንም እኮ አልጠቀማቸውም፣ እነሱን ከማሳደድ ወደኋላ አሉ ነበር። ሁሌም ቢሆን በተወለዱበት ሀገር ረሱላህ ሰለም ቁረሾች አሳደዷቸው። መካ ላይ መካን በጣም ይወዳት ነበር ረሱላህ ሰለም። ከዛም ወደኋላ እየዞሩ ወድሽ ነበረ መካ፣ ነገር ግን ህዝቦችሽ አስቸገሩኝ ያሉ ከሀገር ውጭ ረሱላህ ሰለም እኛ ይህን ዲን ደግሞ እንዴት እንደተቀበሉ እና እነሱ እንዴት እንዳሳለፉት ማሰብ ይቻላል። አሽራፉል ኸልቅ አላህ ሱብሓነሁ ወተዓላ ጅብሪል ያልሄደበትን እስከ ሲድረተል ሙንተሃ ድረስ ተጉዘው ከዚህ በኋላ እኔ አልችልም፣ የነቢዩ አላህ ለአንተ ብቻ ነው የተፈቀደው፣ ከዚህ በኋላ ካለፍኩኝ ለሕተረቅቱ እኔ እቃጠላለሁኝ፣ ለአንተ ነው የተፈቀደው ብሎ እንግዲህ ያለላቸው ሰማይ ድረስ ደርሰው የመጡ አሽራፉል ኸልቅ። ግን ብዙ ብስቁል ህይወትን አሳልፎ ነበር። እናም አሸኩር የአላህ ስም ይችን እያስታወሱ ያመሰግኑ ነበርና ከሀያ ዓመታት በኋላ አቡ ሱፊያን እስልምና ተቀበለ። ሲጠረጥሩ ሰዎች ይችን በሰራት መልካም ስራ አላህ አመስግኖት ይሆናል ይላሉ። በትንሹ ስራ አላህ አመስግኖት ሊሆን ይችላል። ከሀያ ዓመት በኋላ እስልምና ተቀብሏል። አላህ አይረሳም፣ ላ የንሳሃ ኢዛ አሚልተ ሊላህ ለአላህ ብለህ የሆነች ነገር ወይ ልብህ አዝኖ በሰራት ነገር ሁሌም አላህ ሱብሓነሁ ወተዓላ አይረሳም ማለት ነው። ይሄ ልናስብ ልናውቅ ይገባል። በረሱሉላህ ሰለም ዘመን የኡሙ ሰለማንም ታሪክ ማስታወስ ይቻላል።
እስኩልኩል አድርጓቸው ባሏ ተሰዶ ወደ መካ ሲሄድ አንደሳ እሷ ቤት ውስጥ መካ ውስጥ ነበረችና አመልጣ ጉዞ ሲጀመሩ ለመካ ሷም ሂጅራ ለማድረግ ስትሞክር ዑስማን ኢብኑ ጣልሃ የሚባል ሰው ሰሃቢ ያገኛታል። አልሰለመም እኮ ለክ እንደ አቡበክር አይነት ምሳሌ ነው ያለውና የት ይርሽ ነው ሙሰላ ማለት ወደ መካ ይሄድኩ ነው ወደ መዲና እንድጨ ይሄድኩ ነው አለችው። ከማን ጋር ነው የምትሄጂው? ይዛኝ በጣም አስፈሪ ነው። አንድ ሴት እንኳን አይደለም አንድ ሴት ሁለት ሶስት ሰው ነው የሚሄድ በጣም ይከብዳል። ከመካ ወደ መዲና ሂጅራ ሲያደርጉ ረሱላህ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ቁረይቅጥ የሚባል መሪ አስቀምጠው ነው ከአቡበክር ጋር ይሄዱት። አስቡት ምን ያህል ከባድ ጉዞ እንደሆነ። ግን እቺ ሴት ልክ ነው በቃ በጣም ምንም አማራጭ የላት። ይሄ ሰው ካፊር ነው። ከዛም ጠየቃትና ወዴት ነው የምትሄጂው አላት። ወደ ባሌ እየተሰደድኩ ነው እስልምና ይዤ አለችው። አዘነ ሙስሊም አይደለም በጣም ጥላት ነው ለረሱላህ ሰለላሁ ዐለይሂ ወሰለም። ከገመሉ ላይ ውጫላት እርግጥ አላህ ነው ላከው። ከገመሏ ላይ አስወጣትና ያንን ሁሉ መንገድ አንድ ቀን እኮ አይደለም የምትጓዙት በጣም ብዙ ጊዜያቶች ነው ጨለማና ንጋተንም እየተቀበለ ነው እና አድርሷት መካ ድረስ መዲና ድረስ አድርሷት። ልክ ድረስ ስትል ይሄው እዛ ጋ ነው ባለቤት ይሻለው ብሎ ልክ እንደወረደች ቀጥታ ነው ይዟ ወደ ነበረበት መንገድ ማለት ነው። ሙስሊም አይደለም ወላሂ ልቧ ተሰብ በጣም ማዝናለች። እምነቱንም ደግሞ አንዴ እንኳን ዙሮ አላየኝም ያንን ሁሉ መንገድ ስንጓዝ ትላለች። አንዴ እንኳን ወሬ አላወራኝም እንዴት ነሽ ደህና ነሽ ከምን መጣሽ ለምን አንድ ጊዜ እንኳን አላወራኝም ትላለች። ክብሩና ኢህትራሙ አድርሶኝ ተመለሰ ሁሌ ማረሳት የሚያችን ውለታ ትላለች። እናም ከዛም በኋላ እቺ ውለታ መቼ ማረሳትም እና ከዛ በኋላ እሱ ደግሞ في فتح مكه መካ የተከፈተ ጊዜ ዘን እስልምና ተቀበለ ደስ አለኝ ትላለች። እያንዳንዱም ይሰራቸው ስራዎች በሙሉ አላህ ላይ ያንሳ አሽኩር ላይ ያንሳ አንተ ብቻ መልካም ነገር የምትላትን በሙሉ ፈጽማት እንጂ አላህ ስማር ታላ ያሳት። የመጨረሻ አንድ አቡ ነስር አስያድ የሚባለው ሰውዬ ከመወረት ምን አደረገ? ይሄ ሰውዬ በጣም ደካማ ነው ደሃ ነውና መስጂድ ውስጥ ሄዶ ስቅስቅስቅ ብሎ አለቀሰ ይላልና ከለቀሰ በኋላ ተነስቶ ኢማሙ ያውተና ለምንድን ነው የምታለቅሰው? ያ ኢማም ይውታል የመስጂድ ኢማም ነበሩ። ያው እኔ እንደዚህ ጭንቆኝ ነው ቤተሰቦቼን ማስተዳደር አለመቻሌ ስላቸው እና አሉትና ሁለት ረካ አስገዳሉ ታሰገዱትና ባህር ውስጥ አካባቢ ላይ ወደ ውቅያኖስ የወሰዱትና እንትን ሰጡት ማስገሪያ ነገር ሰጡትና አሳ እንዲይዝ አደረጉት። በቃ እንዲያረክ ቤተሰቦቼን አስተዳደር አሉትና ትልቅ አሳ ይዞ ግዙፍ አሳ ወደ ቤቱ ሽጦ ይሁን ይሁን ነገሮችን ቂጣዎችን የሚበሉ ነገሮችን በሙሉ ይዞ ይሄዳል። ቀጣሉ ሲላቀሱ ሰዎች ያገኛል ገዛያችን ያንን ቂጣ ይሰጣቸዋል። አሁን ይደግማቸዋል። አሁን ጨርሻ ላይ በባዶ እጁ አስቡት አልቀሱ ይሄደ ሰው ነው በባዶ እጁ ገባ በባዶ እጁ ቤት ውስጥ አቆር አንኳኩቶ በቃ ምን ይሉኝ ይሆን አስቡት እንግዲህ የልጅህን የሚስትህን ፊት ማየት በባዶ እጁ ገብታ በቃ ለአላህ ብሎ ያደረገ ይህን ጉዳይ ልክ ቁጭ አለ። በሩ ተቆረቆረ። ከተቆረቆረ በኋላ ፍላን ኢብኑ ፍላን ገሌ ልጅ ሆይ ሲል አባቴን በዚህ ሰዓት ማን ነው የምጠራው? ምን ፈልገህ ነው? ያው እኔ የመጣሁት ወደ አንተ አባትህን ፈልጌ ነው ገልገል የሚባል አባቴ እኮ ከሞተ ብዙ ዓመታት ቆይቶታል። እንግዲያውስ ይሄን ያህል ብዙ የወርቅ ድርሃሞችን አበድሮኝ ነበረና አንተ ነባል ሐቁ ብሎ ያንን ሁሉ ብር ይሰጠዋል። በዛች በፈጸማት አለጡል አላህ ሳያስቸግረው በዛ በጣም ሀብታም ሆነና በየቀን አንዳንድ ሺህ ድርሃም መሰደቅ ጀመር ይላሉ በየቀን። እናም በህልም ቁጭ አለና አንድ ህልም አሳየው አላህ ሱብሃነሁ ወተዓላ። እሱም ህልም ምንድን ነው? ከኸይር ስራው ይልቅ ወደ መጥፎ ስራው ያጋደለ ነገር ሆነበትና ህልሙን ሲገነዘብ ግን ከዛ ሁሉ አጅሩ ቀንሶበት ይላል። ከዛ ሁሉ በየቀን የሚሰደቀው ሺ ድርሃም የዛኔ በጨለማ ለአላህ ብሎ የሰጣት ትንሽ የቂጣ ሚዛኑን ከፍ አድርገው አይተታል ይላልና ምንድን ነው አላህ ሱብሃነሁ ወተዓላ ላይንሳሃ አሸኩር አላህ መቼም እንደማይረሳ የምናቅበት ትልቅ ስሙ ነው ማለት ነው። አሸኩር የሚለው ስም ኢንሻአላህ ወደ መጨረሻዎቹ አካባቢ ስንሄድ አላህ ሱብሃነሁ ወተዓላ ኢዛ ተቀረበ ኢለይ ዐብዲ ቢሽብሪን አኔ ወደ እኔ ባሪያ የሆነች ነገር በስንዝር ሲቀርበኝ ተቀረብቱ ኢለይህ ወደ እሱ ደግሞ ዚራአን ስንዝር ቀርበዋለሁ ይላል አላህ። ትንሽ ነገር ስናደርግ ብዙን እንደሚቀርበን ማወቅ ይቻላል ማለት ነው። ወይም ደግሞ እንዲሁ ደግሞ ወኢዛ አታኒ የምሺ አተውሁ ሀርወላ እሱ ደግሞ ወደ እኔ በርምጃ ሲሄድ እኔ ደግሞ በጉስገሳው በፍጥነት ወደ እሱ ቀርባለሁ ይለናል አላህ ሱብሃነሁ ወተዓላ። ወኢዛ ዘከረኒ ፊ ነፍሲሂ ብቻውን ሆኖ ካዋሳኝ ዘከርቱ ፊ ነፍሲ
እኔም ብቻዬን ሆኜ ዋሳለሁ። ወኢዛ ዘከረኒ ፊ መለኢን ከብዙ ሰዎች ወይም ከብዙ ሆኖ ደግሞ ሲዋሳኝ ዘከርቱ ፊ መለኢ ኸይረ ሚን እሱ ከሚዋሳው ይበልጠኔ በበርካታ በሆነ መልኩ እሱን አዋሳዋለሁ። ነዓም እንዲሁም ደግሞ አስቡት አልሐሰነቱ ቢአሽር አምሳሊሃ አንዲት መልካም ስራ ስንሰራ በአስር ትባዛለች። ከዛ የኢማኑ ልክና የደረጃው ፍጥነቱ ደግሞ ሲለካ ደግሞ እስከ 700 ከ700 እስከ 1000 ከ1000 ወደ 100 ከ100 እስከ ሚሊየን ድረስ አንድ በሚሰራት መልካም ስራ አላህ ሊያባዛት ይችላል። መፍቱህ ነው፣ ክፍት ነው፣ ፍሪ ነው። በቃ አንድ ስራ ተሰርተ ባሰር ይባላል እንጂ እንደ ኢኽላስና እንደ ስራ እንደ አላህ ደረጃው ክፍት በሆነ መልኩ አላህ ሱብሃነሁ ወተዓላ በሰፊ ያባዛልሃል ማለት ነው። እና ስለዚህ ከዛም ብዙዎቻችን ጀነትን በስራችን ምናገኛት ከነሰላችሁ የአላህ ዚያዳና ጭማሪ መሆኑን ለማወቅ ያህል አንድ ሁለት ሀዲስ አይተን እንለያያለን እንሻአላህ። ወአዕለሙ ይላል ረሱል ያ አዩሃ ናሱ ሰድዱ ወቀሪቡ ወአዕለሙ አነሁ ለየድኹል አሐዱኩም ሚንኩም አልጀና እናንተ አንድኛችሁም እኮ ጀነትን አትገቡም። ቢዓመሊሂ በስራው ማንም ሰው ጀነትን አይገባም። ቃሉ ወለአንተ ያ ረሱላላህ አንተም ብትሆን በጀነት በስራ አትገባም አሏቸው። ወለአነ ኢላ አን የተገመደኒ አላህ አላህ ስብሃነ ወተዓላ ቢያዝንልኝ እንጂ በረሕመቱ ቢሆን እንጂ በፍጹም እኔ አልገባም። ቢረሕመቲ ሚን ወፈድሊን በአላህ ትሩፋት ቢሆን እንጂ በፍጹም ጀነትን አልገባም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ለማመላከት እንዲሁም ወረደ ፊል ሐዲስ አነ ረጁለን ሚን በኒ ኢስራኤል ዓበደ 80 ሰና አበደ አላህ 80 ሰና አላህ ወደ 80 ዓመት አካባቢ ተገዛው። ወለም ያዕሲህ ቀጥ አንድም ቀን አላህ ወንጀሉ ያንቅም። ወማት ሞተና ወባዓት አላሁ ተዓላ አላህ ቀሰቀሰውና ምን አለ ወጃአ ቢህ ሊልሒሳብ ለሒሳብ ወደሱ በመጣ ጊዜ ኩሉ አማል ሳሊህ ሁሉም ኸይር ስራ ነው፣ ሙሉ ኸይር ስራ ነው ያለውና فقال الله لملائكته ለመላእክቶች አላህ ሱብሃነሁ ወተዓላ ሚና ادخلوا عبدي ባሪያን አስገቡት ጀነቲ ወደ ጀነቴ بفضلي በኔ ረሕመትና ትሩፋት አስገቡት ሲል ተናገረ። فقال ሒሳብ ይምና አለ فقال العبد ይሄ ባሪያ ምን አለ يا ربي بل بعملي ያለ ዲ በስራዬ ነው እንጂ ምገባ ይሄን ሁሉ አመት ተገዝቻለ። فقال الله ردوه وحاسبوه እንዲህ ካለ እንግዲያውስ መልሱትና ተሳሰቡት አሉ። وحاسبوه على نعمة البصر فقط الله سبحانه وتعالى እንግዲያውስ መልሱትና ስለ ሁለት አይኖቹ ብቻ ተሳሰቡት ሌላውን ተውት አለ ማለት ነው። ሚዛኑ ሊገናኝ አልቻለም። እንግዲያውስ በራህመት አስገባኛል الله سبحانه وتعالى ማንም ሰው ከምንሰራት ስራ ምክንያት ትሆነናለች እንጂ ጀነትን በፍጹም አታስገባንም አላህ ካዋለልን ውለታ አንጻር። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ የአላህን ጸጋ ብትቆጥሯት አትዘልቁት ኸላስ። ስለዚህ አሸኩር አመስጋኝ የሆነው ጌታ ሁሌም ከኛ ጋር ነው። ላይንሳህ አበደን አንተ ግን ሊላህ ብለህ ትንሽ ትልቅም ነገር ስራ አላህ ሱብሃነሁ ወተዓላ አይረሳትም። አሸኩር የአላህ ስም በሌላ ሰዎች ምን ያህል በጥሩ ሁኔታ ቢገለጽ ምን ያህል ያማረ ይሆን ነበረ። ነገር ግን ያው እንግዲህ አላህ እንድገልጸው ስሙን ስለፈቀደልኝ ደስ ብሎኝ ገልጨዋለሁ። ይህ በዶክተር ዘይን ዩቲዩብ የሚተላለፈው 9ኛው የአላህ ስም ነው። በ10ኛው ደግሞ በየትኛው ስሙ እንገናኝ ይሆን? አላህ ቃል እንግዲህ ዶክተር ዘይን ዩቲዩብ የአላህን ስሞች ያበቡ እስላማዊ ትዳር ህይወቶችን ማወቅ የሚፈልግ ሌሎችንም እስላማዊ አስተምህሮቶችን ማግኘት የሚፈልግ ሰው ጆይን ብሎ እኛ ጋር ቤተሰብ መሆን ይችላል። በሌላ አላህ ፕሮግራም ያገናኘን። ወኢላ ሊቃኢ አኸር ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። Who is Ar-Rahman? Who is Al-Mannan? La ilaha illallah Muhammadur Rasulullah.